በተለይ በተለይ ያለፉት 5-6 ወር ነገሮች በጣም በጣም ማጣደፍም ነበረብን። ግን ያው ነገሮች እንደፈለግነው መሄድ አልቻሉ። ጉዳዩ ወደ ጦርነት መገባቱ የማይቀር ኢንዲኬሽን ብዛት ያሳየን ነበርና ያው ፋይናሊ ይሄ ሆነ ነው እንጂ እንግዲህ ቀደም እስስም እንደነገረክ እኛ ማንንም ተላላኪም አልነበርንም። እኛ ከዚሁ በራሳችን ተናሻሽነት ሀገሪቷ እንደው ሽማግሌ ላትም ወይ እስኪሚባል የደረሰችን ሀገር ለመፍታት ያልሄድንበት ያልቆፈርነው ክን የለም። ከዚህ ድረስ ቀደም እሱ እንደነገረክ በራሳችን ወጪ እነዚህን በጣም ድክም ያሉ ሽማግሌዎች በተለይ በተለይ አሁን የመጨረሻ የመቀሌ ጉዟችን አስተውሳለሁ። አውሮፕላን የሄደው አውሮፕላን ቴክኒካል ፕሮብሌም ነበረውና ቴክኒካል ስልክ 100% እርግጠኛ መሆን ነበረበት እና በዚህ አጋጣሚ ሳላመሰግን ማላልፈው የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደን በጣም አመሰግናቸዋለሁ። የፕሌን እንትናችንን ከግማሽ በላይ ነበር የቀነሱልን ወጫችንን። በዚህም አጋጣሚ ያው የፓስተር ዳንኤል ቢሮ ጀስቲስ ፎር ኦል ግማሹን እኔ ግማሹን አባቶችን ደግሞ በሌሊት አስነስተን ነበር። በጣም እንግዲህ ከኛ ጋር የሚጓዙ የነበሩ አባቶች ከስስ ይነግራሃል በጣም በጣም ድክም ያሉ ናቸው። ኢንክሉዲንግ የኛም የሃይማኖት ማን ነው የዚህ የአገር ሽማግሌዎች መማክርቱም በጣም የደከሙ ሽማግሌዎች አሉ። አዎ እኔና ቀሰስን እዚህ መታየን ብዙ ጊዜ ፋሲሊቴት ከፊት ነበርን። ብዙዎችን ነገር እነሱ ለነሱ ፋሲሊቴት ያደረግን በደንብ ያቀረብ የደረስንበትን ፖይንት ምን ነግራቸው እኛ ነበር። ለዚህም ነው ዛሬ እዚህ ጋር ከማናቸውም ኦፍ ኮርስ በሃይማኖት ተቋምን በለው በአገር ሽማግሌዎች መማክርት ውስጥ አለቆች አሉን። አለቆቻችን ማነት መሪዎች ዋና ዋናዎቹ አሉ። ግን ያው ለደረስንበት ነገርና ለሆነው ነገር ለመጠየቅ እንግዲህ ከኛ እዚህ ስላለን ሞሪ ቀላል ነው። ብቻ ዞሮ ዞሮ እኔ በዚህ አጋጣሚ እንደው ለትግራይ ሕዝብ በሙሉ ሊያውቅ የሚገባው ሀገር ኢትዮጵያማ ሽማግሌ አላጣችም፣ አላት። ብዙ ሽማግሌዎች የትግራይን ሕዝብ ከማንም ኢትዮጵያዊ ሕዝብ አልተናነሰ እንደውም በበለጠ ማለት እችላለሁ ወደ ጦርነት እንዳይገባ ወደ ችግር አሁን እንደደረሰው እንዳይደርስ ብዙዎች ዋጋ ከፍለዋል። ማለት እነዚህ የሀገር ሽማግሌዎች በለው የሃይማኖት ተቋማት በለው እና እኔ በወቅቱ አሁን መቀሌ ላይ በሄድን ጊዜ አውሮፕላኑ መምጣት ስላልቻለ በጣም እነ ሀጂ ሙፍቲ ሁሉ ደክሟቸው በቃ ምን ግራ ገባን። እኔ እና እሱ ነበርን በወቅቱ ግራ ገባን ስልክ ቶሎ ቤታቸው ሄደው ቤታቸው የሚተኙት ነው እና ከምሽቱ 5 ሰዓት ከምናምን እንደውም ኦልሞስት 6 ሰዓት ሆነ ቤታችን ስንገባ እና ይሄ አልተለፋም ለማለት ይሄንን የምንነግረው እንግዲህ ለከሌ ለከሌ አይደለም። እኛ የምንነግረው አሁንም ለትግራይ እህት ወንድሞቻችንና ለትግራይ እናት አባቶቻችን ማወቅ ላለባቸው ነው። እኛ ሽምግልና ሁላቸውም የሃይማኖት እንግዲህ ቅድም የነገሩክ አሉ በሙሉ ኢትዮጵያ ውስጥ አሉ የተባሉ ሃይማኖት 98% ነው በሃይማኖት በእስልምናውም በክርስትናውም በካቶሊኩም በፕሮቴስታንቱ በሁሉም ያለ። የሽምግልና ሂደታችንን ግን ካነሳብኝ አንድ ነገር አየሁ እዛ ሽምግልና ላይ የምናነጋግራቸው ሰዎች እና ከጀርባ ያሉ ሰዎች ኮምፕሊትሊ የተለያዩ ናቸው። ዲሳይድ የሚያደርጉ ሰዎች የተለያዩ ናቸው። እኔ በእኔ ኢንቨስቲጌሽን በእኔ አታይ ከፊት ለፊት ቅንቅን ሰዎችን ፍላጎት ያላቸው ሰዎችን እናያለን። ዶክተር ደብረጽዮን ጀምሮ ሌሎችን ከጀርባ ያሉት ግን ኮምፕሊትሊ ለእኔ አም ሶሪ። ምክንያቱም እዚህ ጨረስን ብለን ያልኑ የሆነ ቦታ ሄዶ እንትን ይላል። የሽምግልናውን ሂደት እሱ ነገር ሳያበላሽብን ያልቀረ አይመስለኝም። ሌላው ግን ኦፍኮርስ ሽምግልናው ሂደቱ 2-3 አታምት የተደረገበት ማነት ሙከራ የተደረገበት ማለ ሙከራ ብቻ ሳይሆን በጣም ቢሄንበት በተለይ የመጀመሪያው የቅድሜ ነገር የሰኔ 9 ሄደን ከተመለስን በኋላ ልክ የአርቲስት አጫሉ ከመሞቱ 3-4 ቀን ቀደም ብሎ የነበረው ግንኙነት አርብ ለመገናኘት ነበር። ሻራተን ላይ እና ላስት ሚኒት ላይ ሁሉ ነገር ፋሲሊቴት አድርገን ሁላቸውም ከተጠሩ በኋላ ላስት ሚኒት ላይ አይሆንም ተባለ። አይሆንም የተባለው ደግሞ ሌላ አካል የሚባሉ ሌላዎች እንትኖች መግባት አለባቸው አስፈላጊ ከሆነ እነሱ የሚሉት ሌላ ፓርቲ ከኦሮሚያ ፓርቲ የሆነ 3 ምናምን ችግር የለው ኦነግና አዎ
መኖር አለባቸው ተጨጨ ማሰብ መኖር አለባቸው አሉ። ቅድመ ሁኔታዎች አስቀመጡ። ቅድመ ሁኔታ እንዴት አሁን እዛ 11ኛ ሰዓት ላይ ስምምነቱ ሲጀመር በዋትና በፌዴራል መንግስት በኩል ያለ የጀመራችሁ? አዎ በቃ እኛ በሙሉ ጠርተናል። ቀስስ ነበረ በሙሉ የሃይማኖት አባቶችን እኔም ደግሞ በሽምንተኖችን ሚዲያ በሙሉ ተጠርቷል። አርብ ዕለት ጠዋት ነው የምንሰበስበው አይደል? ሐሙስ ዕለት ለ11 11 ሰዓት ከሩብ ላይ ይሄ ሲመጣብን በቃ ሁላችንም ተደነባበርን። በጣም ነው የተደነባበርን። እና በዚህ በአዲስ አበባ በኩል በጣም ሽምግልናውን ፋሲሊቴት የሚያደርጉት አምባሳደር አዲስ አለም ነበሩ እና እሳቸው ናቸው የሚደውሉት። በቃ እኔ አምሶሪ እንግዲህ ብዙ ነገር ተናገርኩ። ለእኔ ነበር የደወሉልኝ። በጣም ትክክል ያልሆነ ስራ ነው የሚሰሩት። በጣም ነው እኛ እዚህ ደረጃ ተደርሶ እንዴት ነው አሁን ወደኋላ የምትመልሱን? አይ እኔ በቃ በኋላ እኔ በጣም ስቆጣው እኔ ትእዛዝ ነው የተላለፈልኛል። እዛ ትእዛዝ ከተላለፈልህ ብዬ ወደ ዶክተር ደብረጽዮን እኔ ነበርኩ። ምክንያቱም እዚህ እነሱ ወጥረው ይዘውኛል። አንተ ይህን ሳትጨርስ ይሉኛል። እዛ የእኛ ሽማግሌዎች አለ። እዛ መጨረሻ ላይ በቃ እንትናን መፈለግ ማለት ስልክ ማግኘት አልቻልኩ። ያ ነገር ቶሎ ብለን ሁኔታው አላምር ሲለን፣ በሉ በቃ ቶሎ ብለክ ሚዲያውንም ያልተወሰነ ጊዜ ተላልፏል ብለክ ኦፍኮርስ ደግሞ እምቢ አሉ ምናምን። ችግር ነው ችግር በሽምግልና ሂደት በእውነት አሁን እኛ ብዙ አሁን ይሄ ነው አይባልም። እንደ አንዳንድ ነገሩን ለማስገንዘብ ያህል ለምን ፌል አረገ ያኔም ስታደርግ የነበረው ጥንቃቄ የምናስታውሰው ነው። አንተ ላይም ደረሰ የተባለውን ፍተሻ እሱ በበጎነት የተደረገ ድርጊት ነው። ኖ ወይ እሱ በጣም እኔ በእውነት ያ ሪስፔክት የኔን ሪስፔክት ለማድረግ ያደረገው ጉዳይ ነው ያ የፍተሻ ሁኔታ። ዞሮ እኛ እንግዲህ ፖስትፖንድ እንዲደረግ አደረግን እና በቃ እስቲ ላልተወሰነ ጊዜ ብለን እንበል ችግር የለም የሻራተኑ ፕሮግራም ይዘግ ብለን ሰኞ ማታ ይህ ክስተት የአርቲስት አጫሉ ሞት ክስተት ተከሰተ። ነገሩ በቃ እንዳልሆነ ሆነ። ያው እንግዲህ እንደምታውቀው በማግስቱ አይደለም ያንን ሁለት እኛም አንዱ ቪክተም በስንት ሚሊዮኖች የሚቆጠር በመቶ ምናምን በሁለት መቶ ሚሊዮኖች የሚቆጠር ንብረት አንዱ የወደመብኝ እኔ ነኝ። ኦፍኮርስ በዛ ጊዜ እኔና ጥቂት ሰዎች ቢሆን ኖሮ አይ እኔ አታክ ተደርግ ያለው ላለ ኦፍኮርስ የሀገር ነው የወደመው፣ ሁሉም ነው የወደመው። እንግዲህ ያ እንደዛም ሆኖ አልተውንም አሁንም እንደገና። ምክንያቱም አሁን ያን እዛ ላይ ብንተው በቃ ሁሉም ሲጎዳ፣ አሁን እኔ ፋሲሊቴት አድራጊ ነኝ ከቄስስ ጋር ብያሃለሁ፣ ዝም ብንል በቃ ሁሉም እስኪነካ ነው ቁስሉ ያስብላል ብለን እንደገና ጀምረን እንግዲህ ሽምግልናው ሂደት መቶ አሁንም ላስ ሚኒት ላይ እንግዲህ ማክሰኞ ልበለው፣ እኔ በቀኑ ነው የማውቀው። ማክሰኞ ዕለት እንግዲህ ሰኞ ዕለት ቅድም እንደነገርኩ ከምክትል ጠቅላይ ሚኒስትራችን አቶ ደመቀም ጋር አውርተን ብዙ ነገሮችን ተነጋግረን ከዶክተር ደብረጽዮንም ጋር ተነጋግረን ጠዋት ማለት ለማክሰኞ ከሌሎቹም ጋር ተነጋግረን አሁንም ላስ ሚኒት ላይ እነዚህ ሰዎች እነዛ ያሉም እንዲህ ማለት ተጀመረ። አሁንም የኦሮሞ ሶስት ፓርቲ ቢያንስ መኖር አለበት። እነሱ እኮ አብረው እየተሰበሰቡ ነው፣ ስብሰባ እኮ ላይ ናቸው ያሉት። አብረው እየሰሩ ነው፣ አብረው እየተነጋገሩ ነው። እሺ በቃ እንግዲህ እንደዛ ከሆነ ሌሎቹን እንግዲህ እንድንፈልግና እነሱን ማነጋገር አለብን ብለን ማክሰኞ ለታ እንግዲህ ያውን እኛ ለሐሙስና ለአርብ ከዛም ሽማግሌዎች መጥተው ንግግሩ ሁለቱ እንትኖች ብልጽግና ፓርቲና ዋናው እንግዲህ ችግሩ ያለው በብልጽግናና በህዋት ላይ በሁለቱ ነው። እኛ እስከሚገባን ድረስ ችግር ብለን እንግዲህ አሁን ቅድም ቄስስ እንዳለ እኛ አይዲዮሎጂ ሁለቱም የራሳቸው አመለካከት የራሳቸው አካሄድ አላቸው። እኛ ስለ አይዲዮሎጂ ምን አገባን? እኛ የሚያገባን ምንድን ነው? በቃ በጠረጴዛ በሰለጠን ተነጋገሩ ያለው መካረር ህዝብንም እንዳይጎዳ ነው። ኤግዛክትሊ። እና ፋይናሊ ያው እንግዲህ አንተ እንዳያችሁት ማክሰኞ ለታ ሁሉ ነገር እንዳልነበረ፣ በቃ ነገሮች እንዳልነበረ ሆኑ። እንዲሁ ሳስባቸው ማክሰኞ ለታ ሊፈጠሩ ሊደረጉ መሆን የማይገባቸው ነበር። ለዚህ ነው ቅድም ምናልባት ከፊት እኛ የምናነጋግረው ሰው እንግዲህ መቼስ የክልሉ ፕሬዚዳንት ዶክተር ደብረጽዮን ናቸው። ሌሎቹን ሰዎች እኔም አላቃቸውም በቅጡ እነማን እንደሆኑ በደሞስ ፓወርፉል ሰዎች
ልናውቅም አይጠበቅብን። ሁል ጊዜ እንግዲህ አሁንም ወደፊትም የምለው አንድ በስልጣን ላይ ያለ ሰው ስልጣኑን ከነሙሉ እንትኑ እንዲቀበል መሆን መቻል አለበት። አዘርዋይዝ ዋጋ ያስከፍላል። ዋጋ ያስከፍላል ማለት አሁን ያየነው ነገር ትልቅ ዋጋ ነው ያስከፈለው። እኛ እንደ ሽማግሌ የምናነጋግራቸው ከፊት ያሉ ሰው ዶክተር ደብረጽዮን ናቸው። ከጀርባ ያሉትን ሰዎች አናቅም። እነዛ ዶክተር ደብረጽዮን እኮ ማክሰኞ ቀን ላይ ማነው ጠዋት ላይ ቢሂወስ ቨሪ ፖዘቲቭ እኔ አነጋግረናል። እኔ እንደውም አዎ ከእሳቸው ጋር በደንብ አውርተን በደንብ ይሄ ነገር በቃ ሲሆን አንተ ብትኖር፣ ካልሆነ ደግሞ ከአንተ ቀጥሎ ያሉትን አንቱ የተባሉት ሰዎች ከዚህ ዶክተር አዲስ አለም በሌማ ጋር ከአምባሳደር ጋር ማለት ነው ለአርብ እና ለሐሙስ ቁጭ ብለው መነጋገር መቻል እንድንችል ነው። እና ቅድም የነገርኩ ነገር ዶክተር ደብረጽዮን ሂ ዋዝ ፖዘቲቭ ሂ ሴድ ኦልሞስት ኦኬ ነው። ግን ማን ፈጸመው? ያው ነገርኩ ቅድም፣ ትልቁ ችግር ያለፈው ብቻ ሳይሆን ወደፊትም እንደ ትግራይ ህዝብ ዋጋ የሚያስከፍለው ነገር ታዝቤያለሁ። ከታዘብኩት ነገር ባለስልጣኑንም የሚመራው አክቲቪስቱና ይሄ ሚዲያ በየቦታ በውጭ የተቋቋመው እሱንም እያሽከረከራቸው ያለ አምሶሪ እንግዲህ አሁን ይህንን የሚሰሙኝ ሰዎች ካሉ ህዝቡን ለመከራና ለስቃይ ዳርገዋታል ብዬ ነው የምለው። አሁንማ አሁን እንደውም ጭራሽ አሁንማ አክቲቪስቱ እንትን ብሶበታል ማለት ይቻላል። እንደውም ወደ ለየለት ይሄንን ህዝብ እስካሁን ድረስ እዚህ ተሰቃየ፣ እንደገና ሌላ ስቃይ እንዲጨመርበት ከኢትዮጵያ ወንድምና እህቶቹ ጋር እንዲለያይ እያደረገ የተሰራ ነው። በፊት ፕሬዚዳንቱ የሀገሪቷ ፕሬዚዳንት ማነው ይወስናል የተባለው ዶክተር ደብረጽዮን እያለ እነሱ በመሀል እየገቡ ከአሜሪካ በለው ከአውሮፓ በለው መቼስ ይሄ ቴሌቪዥን ዛሬ ምን ተራ ነገር ሆኗል ለማሰራጨት ሚዲያው እየመራ ነው። አሁን እኔ እዚች ሀገር ውስጥ በጣም ከሚያስፈራኝ ነገር አንዱ እሱ ነው። አሁንም እኮ አለ በእነሱ ዘንዳ ብቻ እንዳይመስልክ፣ በዛ በህዋት ወይም ደግሞ በትግራይ ህዝብ ብቻ አይደለም ይሄ ነገር፣ በሌሎችም እኮ አሉ። እኔ በቃ እንደው የህዝቡ ቅንነት ህዝቡ ጨዋነት እንጂ ኢትዮጵያ ህዝብ እኮ እንደው በአንድ ሳምንት ውስጥ በሙሉ የሚተላለቅ ከሩዋንዳም በላይ የሚሆን ህዝብ ነበር። ህዝቡ ግን በሁሉም ሃይማኖት ፈራ እግዚአብሔር ፈራ ፈጣሪ ያለበት ህዝብ ስለሆነ ዝም ብሎ ችሎ ተቀመጠ እንጂ እንዲህ አሁን እኮ አሁን የምትሰማው ፍታ፣ አባር፣ ቁረጥ፣ እንትን አትብላ፣ አትጠጣ፣ አትውጣ፣ አትውረድ የሚል ተፈጠረ። ምን ወጥ እኔ ይሄንን ይሄንን እኔ የሚቻል ከሆነ አሁን እኔ የሚሰሙኝ ከሆነ እኔ አሁን ይሄ ትግራይ ህዝብ ከማንም ኢትዮጵያ በላይ የተበደለ ህዝብ ነው፣ እኛ እናውቀዋለን። ለዚህም ነው ፍቅራቸው አሸንፎን ነው ከዚህ እዛ ድረስ ሚሄድ ለየትም እኳ አልሄድ ምን የትኛውን ፌም በግል ብትጠይቀኝ ምን ኃይሌ ገብረስላሴ ከሩጫ ካገኘው እውቅና በላይ ሲሽመግሌ ስለሰራ ይታወቃል። ልታውቀው የምትችለው አንተ እዚህ ውስጥ ሊሆን ይችላል እንጂ ዓለም አቀፍ ሰራ አልሰራ ሁ ኬርስ። ግን ሁል ጊዜ እኔ አጋጣሚውን አይቼ የህዝቡን ሁኔታ ስለማቀው ህዝቡ ልክ ከኛ በላይ እዛ ኦፍኮርስ ይህንን ስል እኔ መደለሌ አይደለም። አንዳንድ ጊዜ ሰዎች የሚሰሙ እኔ የተበደልኩ አንተን መበደልን የምትነግር ሊለል ይችላል። ኖ ወይ ኖ ወይ እያየኑ ያለ ነገር ስላለ ነው። ስለዚህ ነው አሁንም እዚህ ደረጃ ደርሰናል። እኔ አሁን እዚህ የምንቀመጥ ከሆነ ያለፈውን ከምናዘበዝብ ለሚቀጥለው ምን እናድርግ የሚለው ላይ ሞር መጫወት መነጋገር አለብን። ከተነጋገርን ደግሞ ህዝቡ መጀመሪያ ያንን ህዝብ የማይገልጽ ድርጊቶች ይፈጸማሉ አስፈጸማሉ በቀጥታም በተዘዋዋሪ የተደረጉ ድርጊቶች አሉ። እነሱን ወጥ ማውገዝ ነው፣ አይገልጽም። አሁን አንተ በምን አይነት መመዘኛ እንደው ተኝተ ስትነሳ የትግራይን ህዝብ የማይካድራ ጭፍጨፋ ይገልጸዋል? የትግራይን ህዝብ የመከላከያ እንትን ጭፍጨፋ ይገልጸዋል? በፍጹም። ያውም ብዙ ዓመት አብሮ የኖረ የመከላከያ ሰራዊት ኤግዛክትሊ። ይሄ ከዚህ በፊትም ለብዙ እየተናገርኩት ነው። ኦፍኮርስ ድሮ ሰዎች ብዙ ነገር ይጠቀሙ ነበረ። ምን ማናቸው ከዋለልኝ ጀምሮ የዚህ የብሔር ጭቆና አለ፣ ቅብር ጥርስዮ እየተባለ የብሔር ጭቆና አለ የሚለው እነዚህ መደባቸውን ለማደላደል የሚጠቀሙበት ታክቲክ ነው። ከዛ በኋላ መደብ ከሆኑ በኋላ ብሔሩን ተውና የራሳቸውን መደብ ብቻ ማስፋፋት ነው። እዚህ ትግራይ ውስጥም እኔ መደቦች ነበሩ። መደቦቹ አሁን ነከሌ ነከሌ አሁን እንደዚህ ብንቆጥራቸው ሪሊ ካለው ህዝብ አንጻር
እዚህ ግባ እኔ እንጃ 0.0 ምናምን ፐርሰንት ብለህ የምትላቸው ናቸው። ታዲያ እንዴት አድርጎ ነው የትግራይን ህዝብ ይወክላል ብለን የምንለው? ሊሆን አይችልም። እኔ አሁንም እኛን እንግዲህ ቅድምም አውርተናል፣ ለሽማግሌ ነው የምናወራው፣ ግን መፍትሄ ሀሳብ እያስቀመጥን መሄድ አለብን። ምክንያቱም ነገ ያስቸግራል። የሽምግልናውም ሂደት ካስቸገሩት አንዱ እንግዲህ በሀገራችን ውስጥ እንግዲህ መደብ እንበለው ዋቴቨር የአይዲዮሎጂም ችግር ሊሆን ይችላል። አይዲዮሎጂው እንግዲህ ምናልባት የሽምግልናውን ላይቀበል ይችላል። ይሄኛው አይዶል ግን የኢትዮጵያ ሽምግልና አይደለም፣ የአፍሪካም የአውሮፓም ሽምግልና የትም ቦታ የሚሰራ ነው። ሽምግልና ከተባለ ስለ ማነስ ወይንም ደግሞ ስለ ሳይድ ስለማድረግ አይደለም። ሳይድ እንኳን አድርገን ብንሄድ ይሄ መንግስት እንኳን ልኮን ብንሄድ የራሳቸው ጉዳይ፣ እነሱ በሰማይ ቤት ይቃጠሉበት፣ እኔ ወደ እርቅ ልምጣ ብሎ ማለት ነበረበት። ሁኔታዎች ከተፈጠሩ በኋላ ወደ እርቀ ሰላም ወደ ድርድር እንምጣ የሚሉ የተለያዩ ተለዋጭ ሀሳቦች ይነሱ ነበር እና እንዲሁ መንግስትም ወይም ሽማግሌዎች እንዳልሄዱም የተለያዩ ሀሳቦች ሲያነሱ ነበር። በተለይ ግጭቱ ከተነሳ በኋላ እና የህግ የበላይነት የማስከበር ስራ ሲሰራ ደግሞ ዓለም አቀፍ ሚዲያዎች ሳይቀር ድርድር ያስፈልጋል፣ ወደ ድርድር መገባት አለበት የሚሉ ሀሳቦች ሲነሱ ነበር። ቅድም ያሉኝም አክቲቪስቶች እንደዚሁ ትናንት አይ ባለቀ ነገር ላይ መጠው ነው ሽማግሌዎቹ እንደዚህ አይነት ሀሳቦችን ያነሱ ከእንግዲህ በኋላ ምን ያደርጋል ሲሉ የነበሩ ሁኔታዎች ደግሞ ከተፈጠሩ በኋላ አይ ድርድር መደረግ የለበትም ወይ እንደው ሽማግሌ የለም ወይ የሚል ሀሳብ ይመጣል እና አስቀድሞ እንዲ እያጠቃለልንም ስለሆነ ነው በእግረ መንገድ መልክቶችን እንድታስተላልፍን ሁኔታዎች ከመፈጠራቸው በፊት ችግሮች መፍታት የሚለውን ሀሳብ እንደ ሁሉም እንዲያስቡ ስለፈለጉ ጭምር ነው። አሁን እንግዲህ ካጠቃለል እሱ ቀስስ በኋላ ያጠቃልለዋል። ዞሮ ዞሮ እኔ ልል እዚህ ጋር እንደ ዋናው ፖይንት ልትይዝልኝ የሚገባው በኢትዮጵያ ውስጥ ከምንም በላይ ፍርድ ቤት ከሚሰጥህ በላይ ሽምግልና እኮ የተከበረ ነገር። ሽምግልና የሚሰጠው ማንም አይሰጥም። አንዳንድ ጊዜ ሽምግልና ኃላፊነትም ጭምር ነው ያለበት። ኃላፊነት ስልክ ለምሳሌ አንድ ነገር ፌል ቢያደርግ እንኳን ኖ የምትለው ነገር ነው። አሁን ለምሳሌ በእኛ ሽምግልና ሂደት ውስጥ በፊትም አቶ መለስም ዜናዊ ጊዜም በነበረ ጊዜ እጅ ጠምዘናል። አሁንም እጅም ጠምዝዘናል። እንደ ሽምግልና ኖ እያልን ነው ያናነጋገር ናቸው። ሽምግልና ደግሞ ሪስፔክት የሚኖረው ሁል ጊዜ እንዴ ከዚህ እኮ እዛ ድረስ ሄደናል አይደል እንዴ ኑ እዚህ ላሸማግላችሁ እኮ አላልን፣ እዛው ድረስ መሄድ አለብን ብለን ነው አይደል እንዴ ነው። ይህንን ደግሞ ሪስፔክት ማድረግ አለብን። ሪስፔክት ስል ኃይሌን ቶ ቅስስን ቶ እዚህ ጋር የሚናገሩትን እንዴ 50 እነማን ነው 40ና 50 ሚሊዮን የሚወክሉ እኮ የሃይማኖት አባቶች አሉ። እነ ተቀዳሚ ሀጂ ሙፍቲ እነ ፓትሪያርካችን እነ ካርዲናል ዴስንቱን ልበልክ ከዚህ የበለጠ ሽምግልና በኢትዮጵያ ውስጥ እነሱ እኮ ቢያወግዙም እኮ ከባድ ነው። አንዳንድ ጊዜ ሽምግልና ምናልባት የምል በኢትዮጵያ ውስጥ እርግማኑም ሊከብድ ይችላል። እኔ ረግሜ ምንም ላይደርስ ይችላል። ግን ሽማግሌዎች አይ ብሎ ደይ ብሎ ማለት የለበትም። እንደው ትንሽ ማዘንም የለበትም እና ለወደፊታችንም አሁንም እኔ የምልክ አደራ የምለው አሁን ኢትዮጵያ እዚህ ደርሳለች ማለት ኢትዮጵያችን አሁን ይሄ ጦርነት ማን አሸነፈ ያልክ ኢትዮጵያ አሸነፈ ኢትዮጵያ የሆነ ሁሉ አሸንፏል። ከዚህ ውጭ እንግዲህ ኔክስት ስቴፕ ያ ክልል ትግራይ ክልል ያ ቦታ አካባቢ አክሱም በተለይ ያልስክ እንደሆነ ላለፉት 3000 ዓመት 255 የሚሆኑ ንግስታቶች እኮ ንግስና የጫኑት እዛ ቦታ ነው። አየክ ያ ቦታ ከማንኛውም በላይ ኢትዮጵያዊ ቦታ ነው። ለኔ ያ ቦታ የግድ ነው። ይሄንን እንትን እኮ እዚህ ደረጃ የደረሱት ብዙ መከላከያዎች በእውነት ብዙ ነገር ሰርተው ለዚህ ለዛሬ ለበቃንበት በቅቷል ጉዳዩ። አሁን ይሄ ስለ ሽንፈትና ከሌ ከሌ ብሎ የሚለው ነገር አይደለም። ለኔ ኖ ዌይ ማለት የለበትም። ኢትዮጵያዊ ነው። ኢትዮጵያዊነት ይቀጥላል። ሀገር ትቀጥላለች። እኛም የሞትን እኛም ይሄ ሽምግልና ቡድን እስከ መጨረሻው ድረስ አይ አገር እንደ ኢትዮጵያ አይቀጥልም ቢባል ኖሮ እኛም አይ ሽምግልና አፍርሰን ወደ ውጊያ ቀጠና እንገባለን ሳይድ አድርገን ብለን ነበር የምንለው። ስለዚህ መቀጠል አለበት ብለን ስላልን ነው እዚህ ደረጃ የተደረሰው። ዞሮ ዞሮ ግን አሁንም ደጋግመን የምንለው ነገር ፕሊስ አሁንም እየተሰራ ያለው ነገር እኔ ብዙ የማይመቹ ነገሮች አሉ። ከዚህ ሀገር አይደለም ከውጭ የሚመጡ ነገሮች ትክክል ያልሆኑ ነገሮች ናቸው። ከውጭ የሚመጡ ደግሞ በየትም አክቲቪስትም በለው ቲቪ ከፍተው በቲቪም በለው
ምን በደልን እያልኩ ነው እኔ አሁን። ምን በደልን እቺ ሀገር ምን በደልን? ምን በደለች? ምን አደረገች? እና መጨረሻ ግን ምለው ለወደፊትም ለመማሪያም እንደገና ደግሞ መታረምም አለበት ብዬ ማምነው ነገር አለ። ሁለት ነገሮች ላይ ተጣርቶ ቅጣትም ከሆነ ሳይሆን ኦፍ ኮርስ ቅጣት ማግኘት አለበት። የዚህ የማይካድራ ጭፍጨፋና የመከላከያው ጉዳይ ለነገ የምንለው ነገር አይደለም። ምክንያቱም ትልቅ እንትን ፈጥሯል ማለት ትልቅ በደል ተሰርቷል። ወይንም ደግሞ እኔ ምልክ በኢትዮጵያ ውስጥ እኔ አሁን በሁለቱ ላይ ደረሰ የተባለውን ነገር ስሰማው ሳየው፣ አንዳንዱ ድርጊቶች ተጠቂዎች ሲያወሩ በመከላከያውን በኩል እዛ ማይካድራም ላይ የነበሩ ሰዎች ሲያወሩ ነገ ምንድን ነው የእኛ ጣፋንታ ማለት ጀምሬያለሁ። እሱን ጉዳይ ሳንፈታ ወደ ሌላ ስራ እንሄዳለን ከተባለ ይሄ ሞኝነት ነው ለእኔ። እሱን ጉዳይ መጀመሪያ ቦታ ማስያዝ አለብን። ድርጊቱን የፈጸሙ ሰዎች እሱን ስፖስብል የትም ሊሆኑ ይችላሉ። ምን ኢትዮጵያ አንዱ የኢንተርፖል አባል ነች። እዛም ህዝብ እዛ አካባቢ ያለ ጎረቤትም እናት አባትም ምንም ዋቴቨር ይሄንን ነገር የሚወገዘው እናወግዛለን። ወደ ፍርድ የሚቀርበውን ወደ ፍርድ እንወስዳለን። የሚቀጣውንም ደግሞ እንቀጣለን። ይሄ ነገር ካልሆነ ለወደፊት እንደ ሀገር ለመቀጠል ምናልባት ከባድ ሊሆን ይችላል እና ምክንያቱም ይሄ ትልቅ ኢንዲኬሽን ነው። ይሄ እንግዲህ ይህንን ካልኩ የዚህ ብቻ አይደለም፣ በመላው ሀገሪቷ የተደረጉ ድርጊቶች አሉ። በዚህ ሀገር እኮ ሰው ሲሰቀል ያየንበት ጊዜ ነበር። ድሮ ነበር የምንሰማው በንጉሱ ጊዜ በቅጣት እንትና ተሰቀለ። እኔ ከተሰቀሉ አንዱ ጀነራል መንግስቱ ንዋይ ሰምቻለሁም በፎቶም አይቻለሁ። በጣም ይሰቀጥጥ ነበር እና ያ ነገሮች እንዳይደገም አደራ ነው የምለው። የመጨረሻ የምለው እባካችሁ ትንሽ ሰከን እንበል። ፈጣሪ የራሱን ስራ ይሰራል። እኔ ስለተናገርኩ ከሌ ስለተናገረ እከሌ ይህንን አደርጋለሁ ብሎ ይመስለናል። ሁሉ ነገር በቃ ኦቨርናይት መሳሪያ ስለያዝን፣ ሁሉን ነገር ስለተቆጣጠርን፣ ሁሉን ነገር ስንት ፐርሰንት መሳሪያ ነው ይዘኑ ነበር። ከላይ ካልፈቀደ በቃ አይሆንም። ይህንን የተገነዘብኩት በዚህ ባለፈው ጊዜ። አመሰግናለሁ። ለመንግስትም ሆነ ለፌዴራሊዝም አንድ ነገር የዚች በቋንቋ ላይ የተመሰረተች ፌዴራሊዝማችንን አሱንስ ፖስብል አንድ ቦታ ካላስያዝናት ነገ ሌላ ነገር እንዳይከሰት አደራ ነው የምለው። አሁን እኮ በመናገር መጠቃቃ ስለሆነ ይሄን ነገር አሱንስ ፖስብል መልስ እንስጠው። ሁላችንም በጋራ ሆነን ምን ይሁን በኋላ እንመጣበታል። በተራራ ይከለል፣ በወንዝ ይከለል፣ በምን ይከለል፣ በቃ እንወያይበት። ግን እስከዛ ድረስ ግን አደራ ይሄንን ነገር እንደ አስገንዝቤ ለማለፍ ነው።